እንግዲህ ቱቶሪያላችንን በመቀጠል በዚህ ቱቶሪያል ደግሞ እንዴት የሰርች ፋንክሽን ዳታቤዝ ኦፕሬሽን ክላሳችን ላይ እንደምንጨምር እናያለን። እዚህ ፋንክሽን ክሬት እናድርግ። ሰርች እንበለው የፋንክሽኑ ስም። ከዛ ሰርች የምናደርገው ታይትል ነው። ይሄ የሚያስፈልገን ለምንድን ነው? የሰርች ፋንክሽን እየደጋገምን ዳታቤዙ ላይ አንድ አይነት ታይትሎች እንዳንጨምር ወይም አንድ አይነት ኒውስ እየደጋገምን እንዳንጨምር ይረዳናል። ስለዚህ መጀመሪያ የኤስኪዩኤል ሰርች ኩዌሪ ክሬት እናርግ። ኤስኪዩኤል እንበለው። ይህን የምናደርገው ሰሌክት የሚል ኩዌሪ አለ። ሰሌክት ሁሉንም ከፍሮም ኒውስ ኤፒአይ ነው የቴብሉ ስም። ሁሉንም ከኒውስ ኤፒአይ ላይ ሰሌክት እናደርግና ዌር ታይትል ያ ማለት ታይትል የሚለው ኮለም ላይክ ይህ ማለት ማች ካረገ እንግዲህ ሬፈረንስ ልስጠው ታይትል ሰርች የሚል ሬፈረንስ። ይህ ታይትል ሰርች የሚለው ሬፈረንስ ከዚህ ጋር የዚህ የታይትል ፓራሜትር ሬፈረንስ ነው። እዚህ ጋር ቀጥታ ታይትል መስጠት እንችላለን፣ ግን ለሴኩሪቲ ሪዝን ወይም ለሴፍ መንገድ የሚሆነው ሬፈረንስ እንደዚህ በመስጠት ነው። የሰጠውት ሬፈረንስ ታይትል ሰርች ነው። ይህ እንግዲህ የኤስኪዩኤል የሰርች ኩዌሪ ነው። ይህንን ካደረግን በኋላ ስቴትመንታችንን ባይንድ እናርገው። መጀመሪያ ስቴትመንታችንን ፕሪፔር እናርግ። የኤስኪዩኤል ኩዌሪ ስቴትመንቱን ፕሪፔር እናርግ። ስቴትመንት የሚል ቫሪያብል ክሬት እናደርጋለን። ስ ፒዲዮን እንጠራለን። ፒዲዮ እንግዲህ የሚመጣው ከዚህ ነው። ይሄ ፕራይቬት የሆነው ፊልድ ነው። ፒዲዮ ፕሪፔር የሚል ፋንክሽን አለው። ከዛ የሚወስደው ኤስኪዩኤል ስቴትመንቱን ነው ወይም ኩዌሪውን ነው። ከዛ ስቴትመንትን ወስደን ባይንድ ማድረግ አለብን ያንን ሬፈረንስ which is ይሄኛው ማለት ነው። ባይንድ ባይ ቫልዩ የሚል ፋንክሽን እንጠራለን። ከዛ ባይንድ የምናደርገው ታይትል ሰርችን ነው። ታይትል ሰርች ከታይትል ጋር ነው። እንግዲህ ኤስኪዩኤል ላይክ ስንጠቀም በሰርች የምናደርገውን ፊልድ ወይም ቫሪያብል በፐርሰንቴጅ ኢንካፕሱሌት ማድረግ አለብን። እንደዚህ ዳት ታይትል ነው እንዳልኳችሁ ሰርች የምናደርገው ኢንካፕሱሌት እንደዚህ እናደርገዋለን። ከዛ በኋላ ፒዲዮ ፓራም ኢንት የሚል ኮንስታንት መስጠት አለብን። ለምን እንደሆነ አላውቅም፣ ግን ይህንን ማድረግ አለብን ባይንድ ቫልዩ ከተጠቀምን። ከዛ ስቴትመንቱን ኤክስኪዩት እናርገው። ኤክስኪዩት ካደረግን በኋላ ቼክ እናርግ። ይህ ማለት ሰርች አድርገን ታይትሉ ስቴብል ውስጥ ካለ ትሩ ኦር ፎልስ ነው መመለስ ያለብን። ኢፍ ስቴትመንት ሮው ካውንት የሚል ፋንክሽን አለ። ይህ ፋንክሽን ከአንድ በላይ ቫልዩ ወይም ከዜሮ በላይ ፋንክሽን ቫልዩ ካለ ሪተርን ያደርጋል። ከዜሮ በላይ ከሆነ ሪተርን ፎልስ ማለት ይህም ኒውሱ ቴብላችን ውስጥ አለ። ስለዚህ ከእንደገና ኢንሰርት እንዳናረገው ይረዳናል። ኤልስ የለም። ስለዚህ ሪተርን ፎልስ። ይህን ይመስላል የሰርች ፋንክሽናችን። በሚቀጥለው ቱቶሪያል ይህንን ፋንክሽን እንዴት
ኢንዴክስ ፒኤችፒ ላይ እንደምንጠቀም እናያለን።